በተራራው ስብከቱ ላይ ጌታችን ኢየሱስ ክርስቶስ እኔ ቅዱስ ነኝና ቅዱሳን ሁኑ፣ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ብሎ ይናገራል። እናንተ የዓለም ብርሃን ናችሁ። በተራራ ላይ የተመሰረተች ከተማ ልትሰወር አይቻላትም። እናንተ የዓለም ጨው ናችሁ። ጨው አልጫ ቢሆን በምን ይጣፍጣል? ኤፌሶን ምዕራፍ አምስት ስንመለከት በጣም አስደናቂ የሆኑ ትምህርቶችን እናገኝበታለን። እያንዳንዱ ቁጥር አስገራሚ የሆኑ ሀሳቦችን የያዘ ቃል ነው። ቁጥር አንድ ላይ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ፍጹም ነው። እግዚአብሔር ቅዱስ ነው። እግዚአብሔር አዋቂ ነው። ልንሰግድለትና ልናመልከው የሚገባን አምላካችን ነው። ለዚህ የእሱ ሀሳብ በንጽህናና በቅድስና እንድንከተለው ነው። የምንናገረውንና የሚያስተምረውን የሚለንን ነገር አድምጠን እንድንታዘዘው ነው። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር መዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ አሳልፎ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። በፍቅር እንድንመላለስ የእግዚአብሔር ፈቃድና ሀሳብ ነው። ጌታችን ኢየሱስ ክርስቶስ በመስቀል ላይ ያን ሁሉ መከራ ተቀብሎ እኛን ነጻ አውጥቶናል። ራሱን አሳልፎ የሰጠው ስለ እኛ ነው። በእኛ ምትክ ሆኖ ነው። የእግዚአብሔርን ዲማንድ፣ የእግዚአብሔር ጽድቅ፣ የእግዚአብሔር ቅድስና፣ የእግዚአብሔር ፍትህ የሚጠይቀውን እኛ ልናሟላ ስላልቻል ጌታችን ኢየሱስ ክርስቶስ በእኛ ምትክ እዳችንን፣ ሸክማችንን፣ በደላችንን፣ ኃጢአታችንን ሁሉ ተሸክሞ መባንና መስዋዕትን በእግዚአብሔር ዘንድ የተወደደ ሆኖ ራሱን ለእኛ አሳልፎ እንደሰጠ በፍቅር እንድንመላለስ ይጠይቀናል። በፍቅር ተመላለሱ ወገኖቼ። በፍቅር እንጂ በጥላቻ እንድንመላለስ አልተጠራንም። በማናቸውም አይነት ሁኔታና ሲችዌሽን ውስጥ ከፍቅር ሌላ በሕይወታችን ላይ ሊነግስ የሚገባ ነገር የለም። ፍቅር በሕይወታችን ከራስ ጸጉራችን እስከ እግር ጥፍራችን ድረስ ሊያጥለቀልቀን ይገባል። ዘረኝነት፣ እርስ በርስ መገፋፋት፣ አንዱን ከፍ አንዱን ዝቅ የማድረግ ነገር፣ አድልኦ፣ እነዚህ ሁሉ በእግዚአብሔር ፊት የተወደዱ አይደሉም። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ነው። ሌሎች ኃጢአቶች እንደ ዝሙትና እንደ ርኩሰት ካሉ እንደ መመኘት ካሉ ነገሮች እንድንወገድ ወይም ደግሞ እንድንቆጠብ ይናገራል። ለቅዱሳን እንደሚገባ ግን ዝሙትና እርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላም። ወንዞች ሁሉ ወደ ባህር ይፈሳሉ፣ ባህሩ ግን አይሞላም ይላል። ከዓይኖቻችን ጋር ከአንደበታችን ጋር ቃል ኪዳን ልንገባ ይገባናል ወገኖች። በመመኘት በዚህ ምድር ላይ ለዘላለም እንኖር ይመስል በመመኘት እግዚአብሔርን ልናሳዝን አይገባም። ራሳችንን ወይም ደግሞ አብሮን የሚኖረውን ሰው የሰው ልጆችን ልንመድል አይገባንም። ጌታ ራሱን አሳልፎ እንደሰጠ እርስ በርሳችን በእንደዚህ አይነት መልክ አንዱ ለሌላው ራሱን አሳልፎ እንዲሰጥ ይጠበቅበታል። ወንድም አቤል ወዴት ነው ብሎ ቃየልን በጠየቀው ጊዜ ቃየን በክፋትና በተንኮል በኃጢአት ውስጡ ታውሮ ስለነበረ
እኔ ወንድሜ ጠባቂው ነኝ እኔ ብሎ ለእግዚአብሔር መልስ ሰጠው እናያለን። ነገር ግን ይህ የሚያሳፍር ንግግር ነው። እርስ በርሳችን እንድንደጋገፍ፣ እርስ በርሳችን እንድንተዛዘን፣ አንዱ የሌላውን ሸክም እንዲሸከም ነው እግዚአብሔር ከእኛ የሚጠብቀው። የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ። ወገኖች፣ በተለይ በንግግራችን ላይ ከፍተኛ ጥንቃቄ ልናደርግ ይገባናል። ለማነጽ የሚጠቅም በጎ ቃል እንጂ ክፉ ቃል ከቶ ከአፋችሁ አይውጣ ይላል። ዛሬ በየሶሻል ሚዲያው በተለያዩ አጋጣሚዎች ስንሰማ ከመጠን በላይ ሚዲያው በስድብ ተሞልቶ እንመለከታለን። አባቶችን መሳደብ፣ እናቶችን መሳደብ፣ መሪዎችን መሳደብ፣ ወንዶችን መሳደብ፣ ሴቶችን መሳደብ፣ ስድብ ስድብ በእግዚአብሔር ዘንድ ጸያፍ የሆነ ነገር ነው። ጤናማ በሆነ ሶሳይቲ፣ ጤናማ በሆነ ሰው ህብረተሰብ መካከል ስድብ በጣም አሳፋሪ ነገር ነው። ዛሬ ካልተሳደብን በስተቀር ሀሳባችን የሚደመጥልን የማይመስለን ብዙ ሰዎች አለን። የሀሳብ ልዩነት ሲኖር በፍቅርና በሰላም ሀሳብን ለመግለጽ እንደመሞከር ከስድብ ጋር አደባልቆ ማምጣት በእውነት ዲመኒክ የሆነ ሰይጣናዊ አሰራር ነው። ስድብ የሰው አጥንት ይሰብራል። ስድብ የሰው ቅስም ይሰብራል። ስድብ አቢዩዝ ነው፣ ክራይም ነው፣ የሚያሳፍር ነገርም ነው። ይህ ነው ሐዋርያ ጳውሎስ በእግዚአብሔር መንፈስ ተሞልቶ የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሆኑ፣ ይልቁን ምስጋና እንጂ። አፋችሁ በምስጋና ይሞላ፣ በስድብ አይደለም፣ በዋዛና በፈዛዛ ንግግር አይደለም። የሚያሳፍር ነገር መሆን የለበትም። ይህን እወቁ። አመንዝራም ቢሆን ወይም እርኩስ ወይም የሚመኝ እርሱን ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። መልአኩ ሚካኤል ስለ ሙሴ ሥጋ ከዲያብሎስ ጋር በተከራከረ ጊዜ ጌታ ይገስጽህ አለው እንጂ የስድብን ቃል ሊናገር አልደፈረም። ኦኬ። እግዚአብሔርን ያሳዘነ እግዚአብሔር ከቁጣው የተነሳ የጣለው የፈረደበት ዲያብሎስ በተገዳደረው ጊዜ መልአኩ ሚካኤል አልሰደበውም። በእግዚአብሔር ላይ የተነሳውን መንፈስ ወገኖቼ፣ እንድንሳደብ እግዚአብሔር አይፈልግም። በተለይ ሰዎችን በምንሰድባቸው ጊዜ የሰዎችን ክብረ ስብዕና ነው የምንነካው፣ ወይም ደግሞ ሞራላቸው ነው የምንነካው። እና ቅስም ይሰብራል። ስድብ ነውር ነው። ምን ነው በቅንነት እና በሰላም ሀሳብን ማንሸራሸር እና ሀሳብ መግለጽ እየተቻለ ስድብን ምን አመጣው? ስድብ ከሰይጣን ነው። የሀሳብ ልዩነቶች ሊኖሩ ይችላሉ። የተካረረ ክርክር ሊኖር ይችላል። ዲቤት ሊኖር ይችላል። ነገር ግን ስድብ ነውር ነው በየትኛውም መስፈርት። በተለይ ብዙ ስድብን የሚያበዙ በሶሻል ሚዲያ ላይ ያሉ ሰዎችን መስማት አስፈላጊም አይደለም። ያረክሳል፣ እግዚአብሔርን ያሳዝናል። በተለይ እኛ ብዙዎቻችን
ጌታን ከማወቃችን በፊት በጨለማ የነበርን ሰዎች ነን። ነገር ግን ጌታን ባገኘን ጊዜ የብርሃን ልጆች ሆነን፣ ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁን ግለጡት እንጂ። እነርሱ በስውር ስለሚያደርጉት መናገር እንኳ ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሆኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ። ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። እግዚአብሔር የተመሰገነ ይሁን። እንግዲህ በዚህ ክፍል ውስጥ የምንመለከተው ሁሉ አንደበታችን በመልካም የተሞላ እግዚአብሔርን በማምለክ እግዚአብሔርን በማመስገን በመዘመር በብርሃን በመመላለስ ሁለንተናችን ለእግዚአብሔር የተሰጠ እንደ ጥበበኞች ሆነ እንድንመላለስ ሲናገረን ነው የምናየው። ወገኖች እንግዲህ ፍሬ ከሌለው ነገር ጋር መተባበር አያስፈልግም። በተለይ ዛሬ በሀገራችን ያለውን ለውጥ ስንመለከት ኢትዮጵያው ሁሉ ከላይ እስከ ታች፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በታላቅ ደስታና በታላቅ ፈንጠዝያ ነው ይህን ለውጥ የዛሬ ዓመት የተቀበለው እና በህዝቡ ላይ ይነበብ የነበረው ደስታ በየአብዮት አደባባዩ በየክፍለ ሀገር ከተሞች እንደገናም ደግሞ እዚህም በአሜሪካ እንደገናም በአውሮፓ አረንጓዴ ቢጫ ቀይ የሆነውን የሀገራችን ባንዲራ በማውለብለብ በየሀገሩ ከፍተኛ ድምቀትን የፈጠረ ትዕይንት የቅርብ ጊዜ ትዝታ ነው። እግዚአብሔር የተመሰገነ ይሁን። ሰው ሁሉ ወደ አንድነት መጣ። የሰው ሁሉ ቋንቋ ተለወጠ። የሰው ሁሉ ተስፋ ሁሉ ተለወጠ። ተስፋ ለመለመች። የምድር አሜሪካን የተለያዩ አካባቢዎችን ከንቲባዎች ልብ እንኳ እስኪነካ ድረስ የኢትዮጵያ ቀን ብለው እስኪሰይሙ ድረስ ያደረሳቸው ታላቅ አስደናቂ ሁኔታ ተፈጠረ። በእውነት ይሄ የእግዚአብሔር እጅ እንጂ የሰው እጅ አይደለም እስኪባል ድረስ ወገኖቼ፣ አሁንም በሚሆነው ነገር በሰፊ ልብና በጥሞና እግዚአብሔርን በመፍራትና በማክበር ያየነው የተስፋ ጭላንጭል በእውነት በጸሎት የተገኘ የእናቶች፣ የአባቶች፣ የወንድሞች፣ የእህቶች፣ የወገኖች ጸሎት ውጤት ስለሆነ እንደ ቀላል ነገር አንየው። እግዚአብሔር ሰዎችን ያስነሳል። እግዚአብሔር አብይን ቢያስነሳ ወይም ደግሞ ለማን ቢያስነሳ በእነዚህ ሰዎች ላይ ዓላማ ስላለው ነው። ከሰው የተለዩ ሰዎች ወይም ደግሞ የእውቀት ማማ ላይ የእውቀት ከፍታ ላይ ደርሰዋል ማለት አይደለም። ነገር ግን እግዚአብሔር ሊጠቀምባቸው ስለወደደ ነው። ስለዚህ ወገኖቼ እነዚህ ሰዎች የእግዚአብሔር ስጦታዎች ስለሆኑ ልንንከባከባቸው ይገባል። ሰዎች ናቸው እንጂ ደግሞ መላእክት ስላልሆኑ ሲሳሳቱ የሚመክሩ የሃይማኖት አባቶች፣ የፖለቲካ ሰዎች፣ የኢኮኖሚ ሰዎች፣ በተለያየ ኤክስፐርትስ ላይ ያሉ ሰዎች ያዩትን ጉድለት እያማከሯቸው
በድካማቸው የደገፏቸው በእውነት ሁላችን የተመኛናትን ታላቅ ኢትዮጵያ በኢኮኖሚም በልጽጋ በማናቸውም ነገር ድህነት ተቀርፎ ሕዝባችን በልጽጎ ምድራችን ልዩ ሆና ማየት እንደተመኘን ያ እንዲሆንልን የግድ መተባበር ይኖርብናል። አንዳንድ ጊዜ አንዳንድ ሁኔታዎች ሲፈጠሩ፣ በእርግጥ ልብን የሚያቆስሉ የሚያሳዝኑ ሁኔታዎች ሲመጡ በትዕግስትና በጥሞና ላለው ችግር መፍትሄ መፈለግ እንጂ መሰዳደቡ መነቋቆሩ ምንም የሚያመጣው ነገር የለም። ኦፍኮርስ ክሪቲሲዝም በሚያስፈልግበት ጊዜ ኮንስትራክቲቭ የሆነ ክሪቲሲዝም አስፈላጊ ነው። በተረፈ ግን አጥንት የሚሰብር ስድብ፣ ታላላቆችን እንደው እንደ ቢልትል የሚያደርግ እንደው የሚያሳንስና የሚያኮስስ አይነት ንግግር ከኛ አይጠበቅም፣ ሊሆንም ሊሰማም አይገባም። ሀሳብን በሀሳብ መሟገት መሞገት እንጂ እንዲሁ የተራ ስድብ የመንደር ስድብ በሚሆንበት ጊዜ በጣም ነው የሚያሳዝነው። ወገኖቼ ቃል ኃይል አለው። ቃል ሕይወትን ይሰጣል፣ ሕይወትን ያለመልማል፣ ነፍስን ያለመልማል። እንደገናም ደግሞ ክፉ ቃል እንደዚህ አይነት ሪቨርስ የሆነ ኢፌክት አለው። ስለዚህ ስለምንናገረው ነገር ልንጠነቀቅ ይገባናል። እዚህ ነው ከአፋችሁ በጎ ቃል እንጂ ክፉ ቃል አይውጣ የሚለው፣ ፍሬ ከሌለውም ከጨለማ ስራ ጋር አትተባበሩ የሚለውም እና በተለይ እንግዲህ በእርግጥ መሪዎቻችን ከደከሙ ልናበረታቸው በጸሎት በተለያየ አይነት ሁኔታ ሁሉም ባለው ኤክስፐርትስ ሊረዳቸው ይገባል። ምክንያቱም እቺ የምንወዳት ሀገራችን አንድ ቦታ ላይ መድረስ አለባት። እግዚአብሔር ወዳሰበላት ከፍታ ላይ መድረስ አለባት እና እግዚአብሔር በሰጠን ጸጋ እና በሰጠን ማናቸውም ነገር በተቻለን መጠን እጅ ለእጅ ተያይዘን በንጹህ መንፈስ እየተረዳዳን እግዚአብሔር ወዳዘጋጀው ከፍታ መድረስ ይኖርብናል። ስድብ ምንም አይጠቅምም፣ ነውርም ነው። ወጥም የጨዋ ሰው አይሳደብም፣ ጤናማ ሰው በእውነት አይሳደብም። አትሳደቡ ነው የሚለው የእግዚአብሔር ቃል። በአእምሯችሁ መታደስ በአእምሯችሁ መንፈስ ታደሱ። ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ተቆጡ፣ ኃጢአትንም አታደርጉ። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት። የሰረቀ ከእንግዲህ ወዲያ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካም እየሰራ ይድከም። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ይህ አምላካዊ ቃል ነው። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። እንግዲህ አሁንም እናቶችና ከአባቶቻችን ጸሎት ጋር በመተባበር ስለ ምድራችን ስለ መሪዎቻችን ልንጸልይ ይገባል። መሪዎቻችን ሲደክሙ፣ እጆቻቸው ሲዝል እጆቻቸውን ልንደግፍ ያስፈልጋል። ሰው ዘር ናቸው እንጂ የመላእክት ዘር አይደሉም። በሚሳሳቱበትም ጊዜ ማረምና ማስተካከል የሚችሉ ሰዎች ያርሟቸዋል። አባቶች እናቶች ይመክሯቸዋል።
በተረፈ እርስ በርሳችን ስንነካከስና ስንበላላ እንዳንጠፋፋ መጠንቀቅ ይኖርብናል። በየሶሻል ሚዲያውም ላይ ደግሞ እንዲሁ ዝም ብሎ የመሳደብ ነገር በጣም የወረደ ነገርና ሰውንም የማያንጽ ልጆቻችንንም የማያንጽ እኛንም የማያንጽ ህብረተሰቡን የማያንጽ በጣም ደካማ የሆነ አስተሳሰብና የዘቀት አስተሳሰብ ስለሆነ ከእንዲህ አይነቱ ነገር መቆጠብ ይኖርብናል። ክብር ሁሉ ለእግዚአብሔር ይሁን። አሜን።